የዛሬው የአርብ ቀን ድስኩራችን መቻቻል ከሃይማኖትና ከሥርዓት አንጻር የሚሊዮናል ምስጋና ሁሉ በተከበረው መጽሐፉ يريد الله بكم اليسر ولا يريد بكم العسر لا لو لا علماتو جيتا على الله يكباو ترجمهم الله بنانته غرون نغر يشال بنانتم شكرنا يشام معناتنا بتنيا كونو بسم ماغار كللو كتعلاقوا الله بسكر كونت يميغزوت اندل لمسكرال اندوم تكبر ادساچو قنبانو مچاچال نو يتلاكوت يالوت ነቢያችን መሐመድ አለይሂ ሰላቱ ወሰለም የሱባሪያና መልእክተኛ በመሆናቸው መሰከራለሁ ጌታዬ ሆይ በጻቸው በሰዎቻቸው ባልደረቦቻቸውና እስካለ ተቂያማም በመልካሙ ለተከተሏቸው መምናን ዝነት እንዱም ሰላምና በረከት ይውረድ ከዚህም በመቀጠል ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም መቻቻልና ገራገርነትን የወስራት ያደረጋ ለማቀፋዊ መልእክት ነው ይዘው የመጡት የሃይማኖት መጨነቅ የግደታ መቸገር ማጥበቅም የለበትም ይንን ጉዳይ ታላቁ አላህ ትርጉማ የምትከተለው ሆነቻው አንቀጽ አስፍሩት እናገኛለን በእናንተም ላይ በሃይማኖት ውስጥ ምንም ችግር አላደረገባችሁ ነብያችን አለይሂ ሰላቱ ሰላም እንዲህ ይላሉ ሃይማኖት ጋር ነው አንድም ሰው እሱን ወይም ሃይማኖትን አይታገለውም የሚያሸንፈው ቢሆን እንጂ በሚገባ አስተካክሉ ማስተካከላችሁ ስሩ ካልቻላችሁም ደግሞ ወደ ተስተካከሉ ለመቃረብ ሞክሩ ማለዳ ከሰዓትም በጥቂትም ቢሆን በሌሊት ኢባዳ በማድረግ ታገዙ በእስልምና ሃይማኖት መቻቻል የምንሰነዝረው ቃልና የምናነገበው መፈክር ብቻ ሳይሆን ማንኛውም ሙስሊም ባለተለቱ ቁ የሚከተለው እምነት ነው አላህ ሱብሃነሁ ወተዓላ መቻቻልን ባሮቹ እንዲተገብሩት ያዘዘው መርህና የመረቱና ይቅር የማድረጉ ምክንያት በመሆኑ እንደሆነ እንዲህ በማለት ወይንም ትርጉማ በመትከተለው አንቀጽ አረጋግጦታል ይቅርታም ያድርጉ ጥፋተኞችንም ይለፉ አላህ ለእናንተ ሊመራት ፈልጉምን እዚህ ላይ እናረጋግጠው ምን ፈልገው ነገር ቢኖር በአሁን ወቅት ጥረት የምናደርገው መቻቻል የህይወት ስነ ስርዓት እንዲሆን በመሆኑ ነው ምክንያቱም የእስልምና እምነት መቻቻልን እንድንተገብር ያዘዘው ተጨባጭ የህይወት ስርዓት እንዲሆን እንጂ በቃል እንዲሰነዘር ብቻ አይደለም። አላህ ሱብሃነሁ ወተዓላ ይቅርታና መቻቻል ከሰዎች መካከል እንዲስፋፋ በረካታ አንቀጾች አዟል። የምትከተለው አትርጉማያነቸው አንቀጽ ከነሱ መካከል አንዷ ነው። መልካሚቱን እና ክፉይቱ ጸባይ አይስተካከሉም። በዚያች እርሷ መልካም በሆነችው ጸባይ መጥፎይቱን ገፍትር ያን ጊዜ ያባንተና በሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድ ይሆናል ነብያችን አለይሂ ሰላቱ ወሰለም እንደዚህ ይላሉ ሰዎች ጋር በነበራቸው ግንኙነት መቻቻልን ግልጽ በሆነ መልኩም በተጨባጭ አሳይተዋል በመሆኑም ለተከታዮቻቸው ብሎም ለመላው የሰው ልጅ አያነት ነበራቸው እንዲህም ይላሉ እኔ ፈጣሪ ለሰው ልጅ የቸረኝ እዝነት ነኝ ቅርሳቸው አላህ ይወደድና የመእመናንና ታይሻም እንደዚህ ብላል ነብያችን አለይሂ ሰላቱ ወሰለም ከሁለት ነገሮች እንዲመርጡ ጠይቀው ወንጀል እስከሌለበት ድረስ ቀላሉን የመረጡ ቢሆን እንጂ አያቅም ወንጀል ካለበት ግን ከማንም የበለጠ ይርቁታል ሁላችንም ራሳችንን ልንጠይቀውና ግልጽ ልንሆንበት የሚገባ ነገር ቢኖር እኛ በሃይማኖታችን ይህን ስርዓት ገቢራዊ አድርገናል ወይ የሚለው ጥያቄ ነው። መቻቻል ሁሉም ሙስሊም በሁሉም የህይወት መስኩ ገቢራዊ ሊያደርገው የሚገባ ስርዓት ነው። በዚህ መቻቻል ዘርፍ ቀድሞ የሚጠቀሰው ታዲያ ከባልና ከሚስት መካከል ያለው መቻቻል ነው። የባልና የሚስት ትስስር ከሰው ልጅ ትስስሮች መካከል እጅግ በጣም የላቀ መሆኑን ምእምናን ወይንም ሊቃውንት ይጠይቃሉ ይጠቁማሉ። ይህ ትስስር በፍቅር በእዝነትና በመልካም መቻቻል የተመሰረተ መሆኑን ታላቁ አላህ ሱብሃነሁ ወተዓላ ትርጉማ የምትከተለው በሆነቸው አንቀጽ አስፍሮት እናገኛለን። ለእናንተም ከነፍሶቻችሁ ከጎሳዎቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ መካከላችሁን ፍቅርና አዝነት ማድረጉ ካስደናቂ ምልክቱ ነው።
እንዱም በሌላ አንቀጽ ትርጉማ የምትከተለዋን እናገኛለን። በመካከላችሁም ወይንም በመልካም ተኗኗሩ ተጣሏትም ታገሱ። አንዳችን ነገር ብትጠሉ አላህ በእርሱ ብዙ ደግን ነገር ሊያደርግበት ይችላልና። በሌላ አንቀጽ ለነርሱ ሴቶች የዚያ በእነርሱ ላይ ያለባቸው ግዳጅ ብጤ በመልካም መኗኗር ወይም አኗኗር በባሎቻቸው ላይ መብት አላቸው የሚለውን እናገኛለን። ማለትም ለሴቶች ለወንዶች ያላቸው አይነት መብት አላቸው ማለት ነው። ነብያችን አለይሂ ሰላቱ ወሰለም ደግሞ እንዲህ ይላሉ፣ ከናንተ በላጩ ለቤተሰቡ ደግ የሆነው ነው፣ እኔ ከናንተ የበለጠ ለቤተሰቦቼ ደግ ነኝ። ያችን አለይሂ ሰላቱ ወሰለም ለሴቶች አደራ ያሏቸው ቃላቶች እጅግ በጣም በርካታዎች ናቸው። ከነሱ መካከል አንድ ሙእሚን ሚስቱን ቆጣት፣ ምክንያቱም ከሷ አንድን ጠባይ ቢጠላም ሌላውን ጠባይ ሊወድ ይችላልና። ቃላተል ፈታቸው በፊት ነብያችን አለይሂ ሰላቱ ወሰለም የተውትን ዛዜ ስለሴቶች አደራ ተባባሉ የሚል ነበር። በመሆኑም መቻቻል ከባልና ሚስት መካከል በእኩልነት የሚተገበር ስርዓት ለቤተሰብ ሰላምና መልካም ስርዓት ዘላቂነት ሰብአዊ ህግ ሊሆን ይገባል። ከርሳቸው አላህ ይወደድና አቡ ደርዳ የተባሉት ባልደረባ ለባለቤታቸው ተናድጄ ስታየኝ እኔን ለማስደሰት ሞከሪ፣ ተናደሽ ሳይሽም እኔ አንቺን ለማስደሰት ሞክራለሁ የሚል በሰብእ በመቻቻልና በፍትህ የተሞላ ደንብ አስቀምጠው ህይወት ታሪካቸውን ሲመሩ ማለፋቸው ለዘላለም ሲደነቁ እንዲኖሩ አድርጓቸዋል። በሁለተኛ ደረጃ የሚጠቀሰው የመቻቻል ስርዓት ደግሞ ከጎረቤት ጋር ያለው መቻቻል ነው። ይህንን ጉዳይ አላህ ስብሐነ ወተዓላ የምትከተለው አትርጉማ በሆነችው አንቀጽ አስፍሮት እናገኛለን። አላህንም ተገዙ በእርሱም ምንም አታጋሩ፣ ወላጆችና በቅርብ ዝምድና ባለቤቶች፣ በየቲሞች፣ በምስኪኖችም፣ በቅርብ ጎረቤቶችም፣ በሩቅ ጎረቤቶችም፣ በጎን ባልደረባ መልካምን ስሩ። ነብያችን አለይሂ ሰላቱ ወሰላም ለጎረቤት የተናገሯቸው አደራ ቃላት በርካታዎች ናቸው። ከነሱም መካከል ጅብሪል ስለ ጎረቤት አዘውትሮ አደራ በማብዛቱ ከአንተ ንብረት ወራሾች አንዱ ይሁን ይለኛል ብዬ እስከ መጠራጠር ደርሼ ነበር። እንዲሁም በአላህና በመጨረሻይቱ ቀን የሚያምን ሰው ጎረቤቱን ያክብር፣ እንዲሁም ነብያችን በአላህ ይሁንብኝ አያምንም፣ በአላህ ይሁንብኝ አያምንም፣ በአላህ ይሁንብኝ አያምንም አሉ። ሰዎችም ማን ነው እሱ ያ የማያምነው ሲሉ ጠየቁ። እሳቸውም ጎረቤቱ ተንኮሉን የሚፈራው ሰው አሉ። እንዲሁም በአጠገቡ ያለው ጎረቤቱ ተርቦ እሱ ጠግቦ ያደረሰው ምእምን አይደለም የሚሉት ጥቂቶቹ ናቸው። እንዲሁም ከስራ ባልደረቦች፣ ከዩኒቨርሲቲ እና ከትምህርት ቤት ባልደረቦች እና ጓደኛሞች መካከል መቻቻል ሊሰፍን ይገባል። ከመላ የሰው ልጅ መካከል ያለው ግንኙነት ጠንካራ ሊሆን እንደሚገባ ቅዱስ ቁርአን ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጹን አዋቂ ውስጡንም አዋቂ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከመላው የሰው ልጆች እንዲሁም ከባልደረቦቻቸው ጋር በነበራቸው ግንኙነት መልካም ጸባይ እንዲዋዋሉ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አዟቸዋል። ከአላህም በሆነች ችሮታ ለዘብክላቸው አመለ መጥፎ እንዲሁም ልበደረቅ በሆንክ ኑሮ ከዙሪያ በተበተኑ ነበር። እነርሱም ይቅር በል፣ ለእነርሱም ምሕረትን ለምንላቸው፣ በነገሩም ሁሉ አዋ አማክራቸው። በመንገድና በትራንስፖርት መቻቻል ሊሰፍን ይገባል። ምክንያቱም ሰዎች በተፈጥሯቸው አንዱ ደግ ሌላው ደግሞ ጨካኝ ሆነው የተፈጠሩ በመሆናቸው በመንገድም ሆነ በትራንስፖርት አንድ ሰው በሌላው ላይ ችግርን ሊያደርስ ይችላል። ያን ጊዜ ታዲያ በትዕግስት ለዘብተኝነትና በስነ ስርዓት ማሳለፉ እጅግ በጣም አስፈላጊ መሆኑን ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። የአራህማንም ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎችም በክፉ ባናገሯቸው ጊዜ ሰላም የሚሉት ናቸው። ነቢያችን አለይሂ ሰላቱ ወሰላም ደግሞ እንዲህ ይላሉ፣
ያመናችሁስ ካልሆናችሁ ድረስ ጀነት አትገቡም። የምትዋደዱ እስከምትሆኑ ድረስ ደግሞ ማንኛውም ወይንም አማኞች አትሆኑ። እሱን ከፈጸማችሁት እንድትዋደዱ የሚያደርጋችሁን ነገር ልንገራችሁን ከመካከላችሁ ሰላምታን አስፋፉ። እንዲሁም ለደካሞችና ለሴቶች መራራት ሌሎችንም ስሜት ማክበር ተፈላጊ መሆኑን ነቢያችን አለይሂ ሰላቱ ወሰላም እንዲህ በማለት ጠቁመዋል። ርኅራኄ በአንድ ነገር ሊኖር አይችልም የሚያውበው ቢሆን እንጂ፣ እንዲሁም ከአንድ ነገር ሊሰወር አይችልም የሚያስከፋ የሚያደርገው ቢሆን እንጂ። በገንዘብ የውጭ ግዴታውን መወጣት በአላህና በመልእክተኛው የማመን ምክትል ምልክት እንዲሁም የጻድቃንነት ገጽታ መሆኑን በሱም ልቦች የሚተሳሰሩ መሆኑን አላህ ሱብሓነሁ ወተዓላ ትርጉማ የምትከተለው ወነቸው አንቀጽ አስፍሮ እናገኛለን። የምትዋደዱትን እስከምትለግሱ ድረስ ወይም የምትወዱትን እስከምትለግሱ ድረስ በጎን ስራ ዋጋውን አታገኙትም። ነቢያችን አለይሂ ሰላቱ ወሰላም ደግሞ እንዲህ ይላል፣ ቸር ሰው ከአላህ ከጀነትና ከሰዎች የቀረበ ነው፣ በአንጻሩም ደግሞ ከሰዓት የራቀ ነው። ሌላው የመቻቻል ገጽታ ደግሞ በመሸጥ በመግዛትና በመፋረድ ወቅት የሚከሰተው መቻቻል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በሸጠ በገዛና በተፋረደ ጊዜ ገራገርነትን ያሳየን ሰው አላህ ይማረው። አልዕርባድ ኢብኑ ሳሪያ የተባሉ ባልደረባ እንዲህ ይላሉ፣ እኔ ለነቢያችን ሰለላሁ ዐለይሂ ወሰለም የግመል ወይፈን ሸጥኩላቸውና ዋጋውን ልቀበል ሄድኩኝ። አዎ አዳዲስ ብሮችን ነው የምሰጥህ አሉኝ። እንዲሁም በሚያስደስት መልኩ ከፈሉኝ። እንዲሁም አንድ ዘላን መጣና ወይፈንን ስጡኝ አላቸው። እሳቸውም ከወይፈኑ የበለጠ ወይፈን ሰጡት። እሱም ያላ መልእክተኛ ወይ ይህ እኮ ከኔ ወይፈን የበለጠ ነው አሉ። እሳቸውም ያን ጊዜ ከሰዎች በላጭ እኮ በሚከፍል ጊዜ በእነሱ ወይም ከነሱ የተሻለ መልኩ የሚከፍል ሰው ነው አሉ። ነቢያችን አሁንም አለይሂ ሰላቱ ወሰላም መቻቻልና ገራገርነትን እውን የሚያደርጉትን ነገሮች ሁሉ ሰዎች እንዲከተሉ ገፋፍተዋል። እዳ መክፈል ላልቻሉ ሰዎች እዳን መተው አለዚያም ደግሞ ጊዜ መስጠት እጅግ አስፈላጊ መሆኑን እንደዚህ በሚለው ሐዲሳቸው ጠቁመው እናገኛለን። እዳ መክፈል ላልቻለ ሰው ጊዜ ሰጠ ወይም እዳውን የተወ አላህ በጥላው ውስጥ ያስገባዋል። ይህንን ቃሌን ተናገርኩኝ ለእኔና ለእናንተም ከታላቁ አላህ ዘንድ ምሕረትን እፈልጋለሁ ወይም እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ ዝነት ሰላምና በረከቱ በነቢያችን አለይሂ ሰላቱ ወሰላም በቤተሰቦቻቸውና በባልደረቦቻቸው ላይ ይውላል። ሙስሊም ወንድሞች ሆይ ከመቻቻል ገጽታዎች እጅግ ቀላልና ትሩፋቱ የላቀ የሆነው ደግሞ የመልካም ቃል ገጽታ ነው። አላህ ሱብሓነሁ ወተዓላ ይህንን ጉዳይ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ለባሮቹም በል መልካሚቱን ተናገሩ። የሰው ልጆች ቀለማቸው፣ ሃይማኖታቸው፣ ዜግነታቸው የተለያየ ቢሆንም እንኳም በመልካም አንደበት እጅጉን ይተሳሰራሉ። መልካም አንደበት የደግነ አስተዳደግ የመልካም ጸባይ መገለጫ ነው። መልካም ጸባይ ማለት ነገሮችን አለማወሳሰብ፣ ፈካ እንዲሁም ለዘብ ባለ ቃል ሰዎችን ማናገር እንደሆነ ሊቃውንት ይጠቁማሉ። አላህ አዘ ወጀለ ነቢዩ ሙሳ ፎሮን ያለበትን ኩራትና ያለውን ግትርነት አቋም እያወቀ ሳለ በልዝብ ቃል እንዲናገሩ ትርጉሟ የምትከተለው ሆነችው አንቀጽ አዟቸዋል። ወደ ፎሮንም ሂዱ እርሱ ወሰን አልፏልና፣ እርሱም ይገሰጽ ዘንድ ወይም ይፈራ ዘንድ ለእርሱ ልዝብ ቃልን ተናገሩ። እንዲሁም በሌላ አንቀጽ ንግግራችሁን ለዘብ እንዳደርጉ ያዘዘው ትርጉማ የምትከተለችው በሆነ አንቀጽ ሰፍሮ እናገኘዋለን። እነዚያም እነርሱ ከውድቅ ንግግር እየራቁት። በሌላም አንቀጽ እናንተ እያመናችሁ ሆይ አላህን ፍሩ፣ ትክክለኛውንም ንግግር ተናገሩ። ሌላ ረዘም ባለ አንቀጽም አላህም መልካም ቃል ስርዋ በምድር ውስጥ የተደላደለች ቅርንጫፏም ወደ ሰማይ እየረዘመች እንደሆነች መልካም ዛፍ አድርጎ ምሳሌን እንዴት እንደገለጸ አላየህምን? ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድ ሰው ምንም ትኩረት ሳይሰጠው አላህ የሚወደውን ቃል ተናግሮ በሱ በርካታ ደረጃቸውን ሊያሳድገው ይችላል።
እንዱም አንድ ሰው ምንም አይነት ኩረት ሳይሰጠው አላህን የሚያስቆጣ ቃልን ተናግሮ በገሃነም ሊዘፈቅባት ይችላል። መጥፎ ቃል ከመሰንዘር መራቅም የመቻቻል ገጽታ ነው። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሙስሊም ስድብ የሚያበዛ ሰዎችን የሚያነውር መጥፎን እርኩስ ቃልን የሚናገር አይደለም። መቻቻል ወይም ገራገርነት ማለት ከማክረርና ከሐቂየት መካከል ያለ ልክኝነት ሲሆን ሁለቱም መቻቻልና በገራገርነት ከተሞላው የእስልምና ስርዓት እጅጉን የራቁ ናቸው። ጌታችን ሆይ በቃላችን ሆነ በስራችን መቻቻልን እንድንስላበስ እገዘን። ከመካከላችንም ያለውን ነገር ሁሉ አብጅልን፣ አገራችንንም ጠብቅልን። አሜን።